አልሐምዱሊላህ አላህ አለን ሳንናገር የሚረዳን የልባችን የሚያውቅ አላህዬ አንተን እንጂ ሰዎችን አምኜ መንገድ አልጀመርኩምና ይሳካልኛል። አዎ የተደገፍኩት በማይከስመው ኃይልህ ነውና በምትሸልመኝው ስጦታህ ቅንጣት አልጠራጠርም። ከነ ጉድለቴ እየወደድከኝ እንዴት ብቻዬን ትተውኛለህ ብዬ ልጠርጥር? ያንን ጨለማ አሳልፈኸኝ ልቤ በሻተው ደካማ ምኞት አልደርስም ብዬ እንዴት እሰጋለሁ? ልቤን የሞላውን ፍቅር ትቼ እንዴት በርካሽ ወረት ከፍቅርህ ታዛ ወዴት እሸሻለሁ? ታውቀኛለህ ምንም ልጣ ምንም ላግኝ ከሄድኩበት ሄጄ አመሻሽን ግን ወደ አንተ እመለሳለሁ። የኔ ጌታ አብዝቼ እወድሃለሁ። አላህ ሆይ እርዚቄን በሐላል አስፋልኝና የከጀልኩትን መልካም ነገሮች ሁሉ እንዳደርግበት ፍቀድልኝ። ጌታዬ አፌን ሙሉ አድርግልኝና ጅስሜን ለኢባዳ የተገራ አድርግልኝ። ድክመቴንም በቅዋህ አጠንክርልኝና ቁጥሬ የማልደርስበትን ወንጀሌንም ማረኝ። በህልሞቼ መዳረሻ ሁሉ ያንተን ውዴታ ማግኘት ግቤ ነውና በመንገዴ ሁሉ እገዛህ አይለየኝ ያ ረብ። መድረሻዬም መነሻዬም መሸሻ መጠጊያዬም አንተው ነህና ከዱንያ ፈተና ከነፍሴ ክፋት ከአስፈሪው ቅጣት ሁሉ ድንበር በሌለው ሩህሩህነትህ በፍቅርህ ታዛ አስጠልልኝ። ያ ረቢ አግዘኝ፣ ያ አላህ አበርታኝ። ከችግሮቼ ሁሉ የበላይ የሆነ አቅም ስጠኝና አሻራው የማይነጥፍ ታሪክን እንድከተብ አስችለኝ። ጌታዬ አንተ ውደደኝ፣ አንተ አክብረኝ። አንደበቴንም ተግባሬንም አንተ ዘንድ የተመሰገነ አድርግልኝ። አላሁመ አሚን። ወዳጄ የሰው ልጅ ማለፍ የማይችለው የሚሞትበትን ቀን ብቻ ነው። ሁሉንም ነገር ባለህ እምነትና ጥንካሬ ማለፍ ትችላለህ። በሰዎች ብትገፋ፣ በጓደኞች ብትረሳ፣ በፍቅረኛ ብትከዳ አይግረምህ። ምክንያቱም አብዝተህ ስትወደው እየራቀህ የሚሄደው የሰው ልጅ ብቻ ስለሆነ። ወዳጄ ሕይወት እንደዚህ ናት፣ ያለ ቀጠሮ መገናኘት፣ ያለ ምክንያት መለያየት። ስለዚህ ሁሉንም ነገር ልመደው። እወዳችኋለሁ። مستمر. Allah, like this.